ወደ ተመለካቾቻችን ቅዱስ ጳውሎስ እንዳለ እለት እለት የሚካብድብኝ ያባያተ ክርስቲያናት ሁሉ ሐሳብ ነው። በእኛ ቆሮንቶስ ምዕራፍ 11 ቁጥር 28 እንደ ተመዘገበው ማለት ነው። እኛም እለት እለት የሚያሳስበንና እናንተንም የምናሳስባችሁ ረዳት የሌላችኋል። በሳምንት አንድ ቀን የአባያተ ክርስቲያናትን ጉዳይ አቅርበን የገጠር ቤተክርስቲያኗን እንድትረዱ በአስራ በኩራታችሁ በገንዘባችሁ በማትሪያልም በሁሉም ይህ በቴሌቪዥንና በእማማ ሚዲያ የምናቀርብላችሁ ከቦታው ተቀርጾ የመጣውን ቪዲዮ ይሄው በቤተክርስቲያኗ በተከፈተው የባንክ ሂሳብ ቁጥር በቀጥታ እንድትረዷቸው እንድታግዟቸው ለእናንተ አቅርበናል። አመሰግናለሁ። ይቺ የምታዩት ቤተክርስቲያን በጉጂ ምዕራብ ጉጂ ቦረናና ሊበን ዞን ሀገረ ስብከት በአጋወዩና ሰባቦሩ ወረዳዎች ቤተክህነት ስር ከሚገኙት ቤተክርስቲያን መካከል አንዷ ይቺ አሁን የምትመለከቷት የቡሪካሮ ቅድስት አርሴማ ቤተክርስቲያን። ይህ ቤተክርስቲያን የተመሰረተችው በ2005 ዓመተ ምህረት በወቅቱ የሀገረ ስብከት ሊቀ ጳጳስ በነበሩት በብፁዕ አባታችን በአቡነ ገብርኤል መልካም ፈቃድ በወቅቱ በዚህ በሀገረ ስብከት ስር ያገለግሉ በነበሩት በአባታችን በቆሞስ መላከ ሰላም አባ ገብረ ማርያም ግሩም በ2005 ዓመተ ምህረት የመሰረት ድንጋይ ተጥሎ ይቺ የመቃኞ ቤተክርስቲያን ተጠናቃ የቃል ኪዳኑ ጽላት ከገባ ጊዜ ጀምሮ እስካሁን አገልግሎት እየሰጠች የምትገኝ ቢሆንም እንደምታዩት በሩ ጉበኑ በምስጥ የተበላ በመሆኑ እንደዚሁም በውስጥ በኩል ያለው ጣራው እያፈሰሰ በመሆኑ አሁን አዲስ ህንጻ ተጀምሯል። ቤተክርስቲያን እንግዲህ እንደምታዩት ይሄ ህንጻ ቤተክርስቲያን ከተጀመረ ጀምሮ ያው በሁሉም ርብርብ እዚህ ደረጃ ላይ ደርሷል። አሁን ለቀሪ ስራዎች የሚያስፈልጉት እነሱን እንዘረዝራቸዋለን። አንደኛ ብረት ፌሮ ያስፈልጋል። ባለ 14 ቤርጋ ማለት ነው። ብዛት 30 የ30ው ደግሞ 44877 ብር ከ60 ሳንቲም። ይሄ ማቴሪያል የሚያስፈልገው ለጉልላት ስራ ነው። በሁለተኛ ደረጃ ብረት ፌሮ ባለ 12 ሚሜ ያስፈልጋል። ቤርጋ ነው። ብዛቱ 40 ነው። 58732 ብር ከ80 ሳንቲም የሚያወጣ ወጪ ይጠይቃል። ሌላው ሽቦ ነው። ሽቦ የፌሮ ማሰሪያ ነው። በኪሎ ግራም ነው። 40 ኪሎ ግራም ያስፈልጋል። በአጠቃላይ የ40 ኪሎ ግራም ዋጋ ደግሞ 5600 ብር ነው የሚያስፈልገው። ሌላው ሺት ሜታል ነው ወይንም ቆርቆሮ የምንለው ነው። ብዛት 64 ነው። 144000 ነው። ሲሚንቶ በኩንታል ነው የሚያስፈልገው። 110 ኩንታል ነው። በአጠቃላይ 165000 ብር የሚፈጅ ነው ማለት ነው። አሸዋ 40 በሜትር ኪዩብ ነው። 43 ያስፈልጋል። ብዛት 137600 ብር ያስፈልጋል። ሌላው ጠጠር ነው። 02 የሚባለው ጠጠር ብዛት 16 መኪና ነው የሚያስፈልጋው። በአጠቃላይ 67200 ብር ያስፈልጋል። ሌላ ቦላሬ ነው። 60 በ60 የሆነ በ1.5 ሚሜ የሚያስፈልገው በቁጥር ነው። ብዛት 80 ፍሬ ያስፈልጋል። 176000። ሌላው ቱቦ ላሬ ነው። አሁንም 40 በ40 የሆነ በ1.5 ሚሜ ለቆርቆሮ ማገር የሚሆን ነው። ብዛት 84 ነው የሚያስፈልገው። 168000 ብር ይፈጃል 84ቱ። ሌላው ጅብሰም ነው። በከረጢት ነው የሚያስፈልገው። ብዛቱ 500 ነው። በአጠቃላይ 125000 ይፈጃል። ሌላው ኤጋ ቆርቆሮ ነው 500 የሚባለው በቁጥር 80 በአጠቃላይ
የሰማንያው 480 ሺህ ነው። ሚስማር ብዛት የሚያስፈልገው 150 ነው። 47850 ብር የሚፈጅ ሚስማር ያስፈልጋል። ቀለም በጋሎን ነው። ብዛት 100 ነው። 50 ሺህ ብር ነው። መስኮት በቁጥር 5 ነው የሚያስፈልገው። 40 ሺህ ይፈጃል። በሩም እንደዚሁ የብረት ነው። በቁጥር 3 ነው። የ3ቱ 48 ሺህ ብር። ሌላው የእንጨት በር ነው። በቁጥር 3 ነው። በአጠቃላይ የ3ቱ 75 ሺህ ተጠንቶ ይወጣለት ዋጋ ነው። ይሄ ፌሮ ባለ 8 ሚሊሜትር ነው። ቤርጋ ነው። ብዛት የሚያስፈልገው 8 ነው። 10400 ብር ነው። እንደዚሁ ባህርዛፍ በቁጥር 500 125000 ብር የሚፈጅ ባህርዛፍ ያስፈልጋል። በአጠቃላይ በድምሩ ለቀሪው ስራ የሚያስፈልገው ወጪ በባለሙያ ተጠንቶ የቀረበው 1,928,260 ብር ከ40 ሳንቲም በባለሙያ ተጠንቶ የቀረበ በመሆኑ ሁላችሁ ይህንን ድምጽ የምትሰሙ በአጠቃላይ በሰማዕቷ በቅድስት አርሴማ ስም የድጋፍ እጃችሁን ዘርጉልን በማለት ጥሪያችንን በቅድስት ቤተ ክርስቲያን ስም እናስተላልፋለን። የግድ እንግዲህ መጨረሻው ማየት ስለምንፈልግ ከእንግዲህም በርትተው እንዲጨርሱልን እንማጸናቸዋለን፣ እንዲረዱን አደራ እንላለን። ማንኛውም ሁሉ በአካውንት እያስገባ እዚህ ያደረሳችሁልን ይህንን ህንፃ ቤተ ክርስቲያን በጣም ተልብ በቤተ ክርስቲያን ስም እናመሰግናለን። አሁንም እንደተለመደው ትብብራችሁን አድርጉልንና ተፈጽሞ ፍጻሜውን እኛም እናንተም እንድናየው እንፈልጋለን። ቤተ ክርስቲያኑን በጣም አመሰግናለሁ።